denn so? ደስተኛ የሆነ ይንሰፍሰፍ፣ ደስተኛ የሆነ ይንበቅበቅ፣ ደስተኛ የሆነ ይጨፍጨፍ። ወዳጅ መልካም ሰውም ጥሩ ነገር ስራ ለመታየት ብለህ ግን በፍጹም አታስመስል። ስታስመስል ራስህን ታጣለህ። ራስህን መልሰህ ማግኘት ባለመቻልክ የማትፈልገውን የማትወደውን በሰው ላይ ሲደረግ ማየት የሚዘገንን ነገር ታደርጋለህ። ስለዚህ እውነት እንጂ መስላት ትታይ የመሰልከው ሁሉ መሆን ስለማትችል ስልክ ዘተከተከው ምንም ይሰራ ነገር የለም። ሎባላንስ ምን አርገው ነው? ናልኝ ናንካ አስተካክሉ ናንካ። እሺ አምጦሽ ምንድን ነው? ብራይትነሱ ቀንሶ እኮ ነው። ምንም የሆነ ነገር እኮ የለም። ታይት ለምን አንተ መርኛው ረብያል? ሁለተኛ ጊዜ ነው እንት ነገር። እስቲ ገንዘቧ ነው ይል ስንት እንዳለ ካልወሰከው ማለት ነው። ገንዘቧ ነው ይል እንዴ የደይን ከፍላል እዴ ያው 22 ብር አለ። ብሬ ተዋሰላ ሰብራል ብሬ ከመቼ ወሰኩ? አሰማኝ በቃ ያለኝም ብር አሰማኝ። ትቷል ማሰማት ድሮ ነበር አሁን ተትቷል። ይሄው 22 ብር ነው በቃ። በቃ ለምን ምንድነው ሚሴጅ ገቦ ስልክ ላይ አንብብልኝ። ምንድነው ሰማ አንብብልኝ። ተቴሎኩም እንኳን ለ5000ኛው የሞሊድ በዓል አደረሳችሁ ሁላችሁ የክርስትና እምነት ተከታዮች። ምን ከማግባቴ በፊት አንድ ምሽት አባቴ መጣና ክፍሌ ልጄ ዋክሽንን ለትዳርሽ ጸልይ ትዳር ጥሩ ትዳር ለማግኘት ባል እንዲሰጥሽ ከእግዚአብሔር ጸልይ ያለኝና ከዛ ወዲያውኑ ውስጥ ይቅር ይለኛየ ዘምነው ሲለኝ መጸለይን ጸልያለሁ እግዚአብሔር ሊሰጠኝ ይችላል የትዳር አጋሬን ግን እኔ ዝግጁ አይደለሁም አልኩት። ምን ማለት መሰላችሁ? መጀመሪያ ለምንጸልየው ነገር ስጠን ከማልታችን በፊት ያን ጸለይንበት ነገር ምን አስተዳድርበት አቅሙ አለ ነው ወይ ዝግጁ ነን ወይ? ብዙ ያላስተካከልናቸው ነገር ካለ ማንነታችን ላይ እናስተካክል። ይሄን ስጠን ብለን ከመዘዝራችን በፊት የሚገባን ሰዎች መሆን አለብን። ካለበዚያ እግዚአብሔር ስጦታውን ቢሰጠን ያ ይጸልየውን ነገሮች እንኳን ቢያቀርብልን በአግባቡ መያዝ ለማንችል እናፈርሰዋለን እናበላሸዋለን። እና አንዴ ደጋግሞ የሚሰጠው ስጦታ አይደለም። እግዚአብሔር ስጦታ በጣም ውድ ነው። ምን ከዳዳለ እናት ምን እሺ እኔ ምንም ነገር አልደብቀ ማልከኝ ምን ደብቀሃል እና ታዲያ ከተዳረ በፊት ከሚስቴ ጋር አልነካካ ቃል ገብቻለሁ አልከኝ እና ቃልንስ ማን ዘበረው ቃልንስ እኮ ማን አሁን እኮ አርግዛጅዋት እኮ የሶስት ወር ጉዝ ነች እኮ አርግዛጅታ አትረን ነርሲንግ ስለመተማር አስተማሪው እኮ ነው እንትን አሳይመን ሰጣችሁ አሳይመን ተፋ ማረግ ነበር ኦኬ እርግዝና ልጅ እስከሚወለድ ድረስ አሳይመን ነው ኦኬ ላሳይመን ላሳይመን ልጅ ሰጣው አረ ስለዚህ ነው የሚሄደው ይቅርታው ነው ታዲያ አሳስብ ማን እኔ ስለጠረጠ ልጅ ነው ነው ስለዋ ስለዚህ ሌላ አሳይመን ካለ ለኔ ንገሪኝ እኔ እንትላ ይሳራ እንደምሰጣችሁ አሉ አሳይመንት።
አማርኛ በደንብ የምትችሉ ይመስላችኋል? እስቲ ልጅ አባት አያት ቀድማያት ቀማያት ቀማንት ሽማት እንጅላት ምንጅላት ክናጅ ቅናጅ አስል አመል ማንትቤ ደረባቴ Pónteme de espalda. አባ ቢገዛልሽ አል ኬክ? አዎ። በቃ ኮሮና ይዞሻል በቃ። መቼ ያዘይ? መቼ አሰቅ? መቼ አነጠስኩ? አላሰነጠሽም እስካሁን? አዎ። ቅድም ስታስነጥሽ ነበር? አንዴሮ ያስነጠስኩ። አላልኩ አንዴ ብቻ ያስነጠስኩ። What the fuck is that guy?